ጤና ይስጥልን አድማጮች እንደምን አላችሁልን እነሆ አንድ ልዩ ዝግጅት ይዤ ቅርብ ያለሁ አብራችን ቆዩ የተፈጥሮን ሚዛን መጠበቅ ለሁሉም በምድር ላይ ላሉ ፍጡራን ሁሉ ወሳኝ ነገር ነው ይሁንና የተፈጥሮን ወሳኝነት ካለመረዳት ይሁን ወይም ደግሞ በችልታ በንድም በሌላም መንገድ በተለይም በሰው ልጅ ግድለሽ የአኗኗር ዘይቤ ሳቢያ ከነበረው ይዘቷ እየወጣች እንደሆነ በርካታ ጥናቶች ያሳያሉ ይህም በመሆኑ ታዲያ በተፈጥሮ ሚዛን አለመጠበቅ ምክንያት በዓለም ላይ በርካታ ሰው ሠራሽና ተፈጥሮ አደጋዎች እየተከሰቱ ነው ከዚህ ችግር ለመውጣትም ዙሪያ መለስ መፍትሄዎችን በማፈላለግ ተፈጥሮን ማከም እንደሚገባ እየተነገረ ይገኛል የሀገራችን ኢትዮጵያ ነባራዊ ሁኔታም የዚሁ አንድ አካል ነውና መፍትሄን ይሻል ለማንኛውም ከዚሁ አጀንዳ ጋር በተያያዘ የብዛሀ ሕይወት ጥበቃና የዱር እንስሳት ልማት ዘርፍ ላይ ለረጅም ዓመታት የሠሩና ጠናት ያደረጉ አንድ እንግዳ ጋር ቆይታ አደርጋለሁ እንዲተከታተሉን በአክብሮት የምጋብዛችሁ ደግሞ የፕሮግራሙ አዘጋጅና አራሚ ሰለሞን አንደርጌኒ አብራችሁን ቆዩ ምንም ከእጽዋትና ከእንስሳት ውጤት ያለፈ ነገር የሰው ልጅ የሚጠቀመው የለውም ለኑሮ በመሰረታዊ ኑሮነት ምናልባት እኛ ቆጣሪ የምናበጀው ለመብራትና ለውሃ ነው የምናበጀው እስኪ አፍንጫችን ላይ የኦክሲጂን ቆጣሪ እናድርግ ምንም አይነት በምድር ላይ እጽዋት ከሌለ ማንም ሰው ለደቂቃ መኖር አይችልም ዛሬ ለማዳ ዝሆን እናገኛለን ኢትዮጵያ ውስጥ በአምስት ሰባ ዝሆኖችን ትጠቀም ነበር በእርግጥ ተፈጥሮ አትሸነፈም ለምንድነው የማትሸነፈው በበቀሏ ትወጣናለች በአለም ላይ እኮ አረንጓዴ ብለን ማውራታችን ራሱ ተቀባይነት አለው አክብሮን ስለመጡ ወደ ተቋማችን እጅግ አድርጌ ነው ማመሰግነው በቅድሚ እስኪ እንደው ለአድማጮች ራስውን አብርሃም ማር ይባላለሁ እንግዲህ ላለፉት አስራ ስምንት አመታት በብዛ ህይወትና የዱር እንስሳት ልማትና ጥበቃ ከከፍተኛ ባለሙያ እስከ ዳይሬክተርነት በተለያዩ የሀገሪቱ ክፍል በአማራ ክልል ያው እንደ ክልል ከፍተኛ ባለሙያ በመሆን በሌሎች ደግሞ በኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን እንደዚሁ ደግሞ የጽፈት ቤት ኃላፊነት የነጭ ሳር ብሔራዊ ፓርክ ጽፈት ቤትንም መርቻ አለ እጅግ አድርጌ ነው ማመሰግነው በድጋሚ ለተወሰኑ ደቂቃ ያክል አጠቃላይ ተፈጥሮ ሀብትና ብዛ ህይወትን እያነሳን ቆይታ እናደርጋለን ለምግብ ያክል ብዛ ህይወት ማለት ምን ማለት ነው ከሚለው ጀምር ደስ ይለኛል ብዛ ማለት የአንድ ነገር ብዙ መሆን የአንድ ነገር ቁጥር መጨመር ሳይሆን ተለያይነት ያላቸው ነገሮች በብዛት ሲገኙ ነው ተለያይነትን ነው የሚያመለክተው እና የብዛ ህይወት ስንል ደግሞ ህይወት ያላቸው ነገሮች ነገር ግን የተለያዩ ዝርያዎች በስርዓተ ምህዳር እንደገና ደግሞ በህብረ በራይ ወይንም በጄኔቲክ ሀብት እነዚህ እንግዲህ በጣም ተለያይተው ዝንቅ ሀብት ሆነው በተለያየ አካባቢ የሚኖሩ ሆነው ሲገኙ ያን አካባቢ የብዛ ህይወት ባለቤት እንላለን እንደገና ደግሞ እንደ አገር ደግሞ እነዚህ ተለያይነት ያላቸው በርካታ የዱር እንስሳት እንደገና ደግሞ እጽዋት እንዲሁም ደግሞ ለማዳ የቤት እንስሳትና እጽዋትንም ይጨምራል ስለዚህ ዝርያዎች በብዛት ተለያይተው ከተገኙ እነዛ አገሮች እንግዲህ በብዛ ህይወት ሀብት የበለጸጉ ናቸው ይባላል ይህን እንደ መግቢያ ካህን ብዛ ህይወት መሰረታዊነቱ እስከምን ድረስ ነው ማለት እንችላለን ለሰው ልጅ በተለይ የምንለው እስኪናንሳ ብዛ ህይወት ለሰው ልጆች ለራሳቸው ለእንጽጻትም ሆነ ለእጽዋት መሰረታዊ ነው ምክንያቱም ከብዝሃነት ብዙ ነገር ነው የሚገኘው ለምሳሌ በአለማችን መድኃኒት ዘጠና በመቶ የሚመረተው ከተለያየ ዝርያ ካላቸው እጽዋት ከተለያየ ዝርያ ካላቸው እንስሳት ነው በአለማችን አሁን ያሉ የጀነቲክ ሀብት ከፍተኛ ምርታማነት እድገት የመጣው ከዚህ ነው ለምሳሌ በርካታ የእጽዋት ዝርያዎች በሽታዎችን የሚቋቋሙ ሊሆኑ ይችላሉ ተባዮችን የሚቋቋሙ ሊሆኑ ይችላሉ ይሄ ደግሞ ከተለያይነታቸውና ከባህሪያቸው የመጣ ነው ስለዚህ ለሰው ልጆች ከፍተኛ የሆነ ጥቅም ነው ያላቸው እንደገና ደግሞ እነዚህ ሀብቶች አንድ ላይ በሚሆኑበት ጊዜ በቴክኖሎጂ የሚመጡ ችግሮችን ለምሳሌ የአየር ንብረት ለውጥ በኢንዱስትሪዎች ማደግና ወደ አየር በምለቀው በካይ ጋዝ የሚመጣ ነው እነዚህ ሀብቶች በስብጥርና በብዛት ካሉ ይህንን ወደ አየር ውስጥ የሚገባውን በካይ ጋዝ የመምጠጥ ወይንም የማመቅ ባህር ያላቸው ምክንያቱም እንሰሳት ኦክስጂንን ይጠቀማሉ እጽዋት ደግሞ ካርቦን ዳይኦክሳይድን ይጠቅማሉ እጽዋት ካርቦን ዳይኦክሳይድን ከተጠቀሙ ካርቦን ዳይኦክሳይድ ደግሞ ከግሪን ሀውስ ጋዝ ወይንም በካይ ጋዞች ከምንላቸው አንዱ ነው ስለዚህ እነዚህ ዝርያዎች በተለያየ አቅም ሁሉም አይነት የእጽዋት ዝርያዎች በተመሳሳይ ሁኔታ ያምቁ ግን እያንዳንዳቸው የራሳቸው አቅም አለሁ ከስጥቃቅን አረንጓዴ እጽዋት ጀምሮ ሁሉም የማመቅ ኃይል አላቸውና እና ይህንን ይቋቋሙ ምልናል ሌላው ለምግብነት የምናገኛቸው ነገሮች በሙሉ ዛሬ የዓለምን ህዝብ በእጽዋት የምንመግበው የጄኔቲክ ሀብቶቻችን አበልጽገር ነው ምናልባት በተፈጥሮ ያገኘነው በዝርያ ያገኘነው አንድ የቲማቲም ዝርያ ወይም የድንች ዝርያ በአንድ ሄክታር አምስት ሀያ ሊያመርት ይችላል ነገር ግን የጄኔቲክ ሀብቱን ስናበለጽገውና የምርታማነት ባሕሪውን ከአንዱ ዝርያ ወደ ሌላው ዝርያ ስናሸጋግረው በጅን ትራንስፈር ስንሰራ ምናልባት ሶስት መቶ ና አራት መቶ ኩንታል በሄክታር የሚያመርት እናገኛለን ስለዚህ ለቴክኖሎጂውም እድገት ለሁለንተናዊ እድገት የብዛ ህይወት ሀብቶች ወሳኝ ናቸው እነዚህ የብዛ ህይወት ሀብቶች ደግሞ ከሌሉ የሰው ልጅ ራሱ መኖር አይችልም ስለዚህ ምንድን ነው የብዛ ህይወት ሀብቶች ለሰው ልጆች አንድ የላይፍ ሳፖርቲንግ ሲስተም ወይንም ህይወቱን ማስቀጠያ ናቸው ተብሎ ይቀመጣል ስለዚህ እነዚህን ሀብቶች መጠበቅ መንከባከብ ግዴታው ነው ስለዚህ ምንም ከእጽዋትና ከእንስሳት ውጤት ያለፈ ነገር የሰው ልጅ የሚጠቀመው የለውም ለኑሮ በመሰረታዊ ኑሮነት ከምን ለብሰው ልብስ ጀምሮ? ሁሉም የነዚህ ውጤቶች ናቸው ስለዚህ ቴክኖሎጂውም የምንመገበውም የምንሰራውም የምንጠቀመውም የምንዝናናበትም በእነዚህ የብዛ ህይወት ሀብቶች ውጤት የተመሰረተ ከሆነ እነዚህ የብዛ ህይወት ፋይዳቸው በጣም ከፍተኛ ነው ላይፍ ሳፖርቲንግ ሲስተም ወይንም የህይወት ማስቀጠያ ናቸው የሚባሉትም ለዛ ነው በጣም ድንቅ የሆነ ሀሳብ ነው እንደ እዚሁ ላይ ሰፋርግ እንድናየው ስለፈለግኩኝ ብዙውን ጊዜ የተፈጥሮ ሚዛንን መጠበቅ ካልተቻለ ይቺ ፕላኔት ወይም ደግሞ ይቺ ሚድር ያልቅላታል ይባላል እንዶ ና ያው የተፈጥሮ ሚዛን ለመጠበቅ ደግሞ ብዙ ህይወትን መንከባከብ ነው እንዶ ትስስራቸውን እስኪ እናንሰው የተፈጥሮ ሚዛን ካለመጠበቅ ጋር የተያያዘ ነው ያ ደግሞ እርስ እንዳሉት የብዙ ህይወት ነው በአንድን በላ መንገድ ዛፎች ከተጨፈጨፉ እንስሳት አይኖርም እንስሳት ክልል ደግሞ ሌላውም ማብሩ አይኖርም ነው እንግዲህ የብዙ ህይወት ሀብቶቻችን በተፈጥሮ የአገኘናቸው ሀብቶች ናቸው እነዚህ ሀብቶች ህይወታዊ ሀብቶች ናቸው ህይወታዊ ሀብቶች ከሆኑ ደግሞ በፈጣሪም ለሰው ልጆች ጥቅም እንዲውሉ የተቀመጡ ናቸው ስለዚህ የሰው ልጅ እነዚህን ሊንከባከባቸው ሊጠብቃቸው ለመጭም ትውልድ ሊያስተላልፋቸው ይገባል የትውልድም ሀብት ናቸው ምክንያቱም ምንም አይነት በምድር ላይ እጽዋት ከሌለ ማንም ሰው ለደቂቃ መኖር አይችልም ይህን የምናገረው ምናልባት እኛ ቆጣሪ የምናበጀው ለመብራትና ለውሃ ነው የምናበጀው እስኪ ላይ የኦክሲጂን ቆጣሪ እናድርግ ለደቂቃ መቆየት አንችልም ይህ ኦክሲጂን ደግሞ ከፋብሪካ አይወጣም። ምናልባት አብዛኛዎቹን በሆስፒታሎች የምናያቸውን የኦክሲጂን እንትኖች የተፈበረኩ ይመስሉናል ሰዎች ሲታመሙ ተጨማሪ ኦክሲጂን የሚሰጣቸው አይደለም ይሄ ከእጽዋት ከተፈጥሩ ከእጽዋት ከአረንጓዴ ተክሎች ከተመረተ በኋላ እነሱ ካርቦን ዳይኦክሳይድን ይጠቀማሉ ኦክስጅንን ሪሊዝ ያወጣሉ ወይም ኦክስጅንን ያወጣሉ ኦክስጅንን ደግሞ ሰዎችና እንሰሳት ይጠቀሙታል ስለዚህ በአየር ውስጥ ሰባ ስምንት ፐርሰንት ናይትሮጂን አለ ወደ ሀያ አንድ ፐርሰንት የሚሆነው ደግሞ ኦክስጅን አለ ስለዚህ እኛ የምንኖረው በዚህ ፐርሰንት የኦክስጅን ሌብል ባለበት አየር ውስጥ ነው የምንኖረው ያም ሆኖ ሀያ አንድ ፐርሰንት ያለችው አየር ወደ ውስጥ ምን ተነፍሳት ካላገኘን ለደቂቃዎች አንኖርም ስለዚህ ምንድን ነው የሚደረገው ለምሳሌ አሁን በሽተኞች በአየር ላይ ኖርማል በአየር ላይ ያለውን ሀ አንድ ፐርሰንቱን በሳንባቸው አጣርተው ወደ ደማቸው መልቀቅ አቅም ያንሳቸዋል በሽተኞች ስለዚህ ምንድን ነው የሚደረገው አየር ውስጥ ያለው አየር ይታመቅና ናይትሮጂኑ እንዲወጣ ይደረጋል ብዙ ኦክስጂን እንዲኖረው ሲሊንደር ውስጥ ይኖራል ስለዚህ ብዙ ኦክስጂን እስከ አርባ ፐርሰንት ኦክሲጅን ይኖረዋል ያኔ ይህንን ኦክሲጅን ለበሽተኞች እንሰጣለን ታዲያ አላከምንም እንዴ በኦክሲጅን እያከምን እኮ ነው ብዙ በሽተኞቻችን እኮ ብዙ ችግር ሲደርስባቸው መጀመሪያ ቀድሞ የሚሰጣቸው ኦክሲጅን ነው ለምን አተነፋፈሳቸውን ለማስተካከል ስለዚህ ትስስሩ ምንድ ነው እንሰሳት የሚኖሩት በመተንፈስ ነው የሚተነፍሷቸው አየሮች ደግሞ ኦክሲጅንና ካርቦን ዳይኦክሳይድ ስለዚህ እነዚህን ይለዋወጣሉ በቃ በመሰረታዊነት በዚህ ይለዋወ ከዛ ውጭ ግን የሰው ልጆች ወይም የእንሰሳት ምግቦች የሚገኙት ከእጽዋት ነው ውስን ናቸው ከሚኔራል የሚገኙት በጣም ጥቂት ነው የሚኔራል መጠን የምንጠቀመው አብዛኛው ካርቦሃይድሬትን በለው ፕሮቲምን በለው ከእጽዋትና ከእንሰሳት ነው የምናገኘው ስለዚህ ትስስራቸው ይሄ ነው እነዚህ ደግሞ ከተበከሉ ከተጎዱ ወይንም የእጽዋትና የእንሰሳት አመራረታችን ከተዛባ እንዲህ የሰው ልጆች ኑሮ ይዛባል በመጀመሪያ አካባቢው ይዛባል ከዛ የሰው ኑሮ ልጆች ይዛባል ምክንያቱም የሰው ልጆች አሁን እየተጠቀሙ ያሉት ከተፈጥሮ በነበረው ከምታመርተው በላይ በቴክኖሎጂ እየተጠቀሙ በከፍተኛ የብዛ ህይወት ውጤት ነው እየኖሩ ያሉት ምናልባት እንደኛ አገር ሰፋፊ እርሻ ባለባቸው ቦታዎች በአፍሪካ አገሮች እየተወሰነ በሄክታር እያመረት እንኖራለን ባደጉ አገሮች ግን በጠባብ መሬት በከፍተኛ ምርት ካላመረቱ መኖር ስለዚህ አሁንም የእኛም ትሬንድ የህዝብ ብዛት እየበዛ ሲሄድ በትንሽ መሬት ብዙ ማምረት ነው ብዙ የምናመርተውን ነገር ደግሞ የምናገኘው የጄኔቲክ ሀብታችን መሰረቱ ከነዚህ ብዛ ህይወት ስለዚህ ኢትዮጵያ ደግሞ በዚህ በብዛ ህይወት ከታወቁት ሀያ ሜጋ ዳይቨርሲቲ ሴንተር ወይንም አፍሪካን አብሲኒያን ጂን ሴንተር ከሚባሉት ውስጥ አንዷ ናት ሜጋ ዳይቨርሲቲ ሴንተር የብዛ ህይወት ባለቤት ናት ስለዚህ እነዚህ ደግሞ በጥናት የተረጋገጡ ናቸው ዝም ብሎ የተገኙ አደሉ ምክንያቱም እነዚህን ትስስሮች ለማጥናት በርካታ ሳይንቲስቶች አለምን ዙረዋል በ1920 ሀያዎቹ ባቢሎቭ የሚባል ሳይንቲስት አለምን ዙሯል። ስለዚህ ሲዞር በከፍተኛ የብዝሃ ህይወት ክምችት ያገኘባቸው ሀገሮች የአብሲኒያ ያኔ ተብላ የምትጠራውንና የምስራቅ አፍሪካን አጠቃላይ ስም ወስዶ ይሄ አካባቢ ከፍተኛ የዘረመል ማዕከል ነው ስለዚህ አብሲኒያን ጂን ሴንተር ብሎ ከሜጋ ዳይቨርሲቲ ሴንተር ውስጥ አስመዘገበው በቅርብ ጊዜም ጥናት ያካሄዷሉ ክርስቲያን ፑፍ የሚባል ፕሮፌሰር አጥንቷል ኢትዮጵያ በዱር የብዛ ህይወት ብቻ ሳይሆን በሚመረቱ ሰብሎችም ሰው በሚይዟቸው ሰብሎችም የብዝሃነት ያላት ሀገር ነች በርካታ ሰብሎች የሚመረትባት ሀገር ነች እና ይህንን በሁለት ነው እሱ የሚከፍለው ሴንትር ኦሪጂን አለ ሴንተር ኦፍ ኦሪጂን ማለት በቃ በብርቅየነት በዛች ሀገር ብቻ የሚገኙ ማለት ነው ሴንተር ኦፍ ዳይቨርሲቲ ማለት ደግሞ ብዛሃነት በብዛሃነት የሚገኙ ለምሳሌ በሀገራችን ኢትዮጵያ የገብስ ሴንተር ኦፍ ኦሪጂን አደለችም ግን ሴንተር ኦፍ ዳይቨርሲቲ ናት በቃ በአለም ሀገራት በርካታ የገብስ ዝርያዎች የሚበቅሉባት ሀገር ናት ኢትዮጵያ ግን በአንጻሩ ደግሞ እንደ ኑግ የመሳሰሉ ከምናቃቸውን እና ቅመማ ቅመሞች ደግሞ ለራሳቸው በኢትዮጵያ ብቻ የሚገኛሉ እና በዱር እንሰሳትም እንደዚሁ በብዛት ነው ለምሳሌ በርካታ የዱር እንሰሳት አሏት ኢትዮጵያ ካሏት ለምሳሌ አጥቢ እንሰሳት ሶስት መቶ ሀያ ዝርያዎች አሏት ከዚህ ውስጥ ሰላሳ ስድስቱ ብርቅዬ ናቸው አዋፋት አሉ ወደ 918 ደርሰዋል 18ቱ ብርቅዬ ናቸው እንዲሁም 33 ነበሩ ከኤርትራ ጋር ስንለያይ ነው ስለዚህ ኒር እንደሚክ ናቸው 13ቶቹ ኒር እንደሚክ ማለት በሁለቱ አገሮች መካከል የሚገኝ ማለት ነው ከሁለት አገር ውጭ የማይገኝ ስለዚህ ኢትዮጵያና ኤርትራ አንድ ላይ በነበሩበት ጊዜ 33 የአዋፍ ዝርያዎች በኢትዮጵያና በኤርትራ ብቻ የሚገኙ ናቸው አሁን በአሁኑ ሰዓት አስራ ስምንት ናቸው ወደ እጽዋትም እንምጣ ኢትዮጵያ ከስድስት ሺ አምስት መቶ እስከ ሰባት ሺ ቫስኩላር ፕላንትስ ወይንም አገዳ ወይም ግንድ ያላቸው እጽዋት ባለቤት ናት ወይም ህርባል የምንላቸው ወይም የቅጣል ያላቸው ዝርያዎች ይገኛሉ ይበለ ከእነዚህ ውስጥ ከአስራ ሁለት እስከ አስራ አምስት ፐርሰንት የሚሆኑት ብርቅዬ ናቸው በኢትዮጵያ ብቻ የሚገኙ በቀጥታ እስካሁን የተገኙት 2አምስት የእጽዋት ዝርያዎች ብርቅዬ ናቸው በኢትዮጵያ ብቻ የሚገኙ ዝርያዎች ናቸው 629 ደግሞ ከአንድ ሀገር ከሌላ አንድ ሀገር ብቻ የምንጋራቸው ናቸው ስለዚህ በጣም በርካታ የሆኑ የእጽዋትና የእንሰሳት ዝርያዎች አሉ። ለዚህ ነው እኛ የጅን ወይም ባለቤት ባለቤትናት ኢትዮጵያ የምንለው ለዚህ ደግሞ በርካታ ምክንያቶች አሉ እነሱንም መጥቀስ ይቻላል ለምንድን ነው ኢትዮጵያ የከሌላው ሀገር ተለይታ የእነዚህ የብዛ ህይወት ባለቤት ለምን ሆነች የሚሉ ምክንያቶች አሉ ይሄም እንግዲህ በተፈጥሮ ያገኘናቸው ጸጋዎች ናቸው ኢትዮጵያ በመሰረቱ አብዛኛዎቹ የዓለም ሀገሮች ከባህር ወለል በላይና በታች ከፍታቸው ጠባብ ነው ጠባብ ነው ኢትዮጵያ ውስጥ ግን ከባህር ወለል በታች እስከ 110 ሜትር ዝቅ ትላለች የዳሎል ዲፕሬሽን ጠርታለ ኤሪያ የሚባለው ነው ከባህር ወለል በላይ ደግሞ እስከ 4543 እስከ ራስ ደጀን ወይም ራስ ዳሸን እስከምንለው ትገኛለ እጽዋት በዚህ ውስጥ ነው የሚበቅሉት በአለም ላይ ያሉ እጽዋት ራሱ ከዚህ ሬንጅ አይወጡም በዓለም ላይ ስለዚህ ምናልባት ከኢትዮጵያ ከፍተኛ ቦታዎች አሉ በአፍሪካ እነ ማውንት ክሊማንጃሮ እነ ማውንት ሜሩ ከኢትዮጵያ በከፍታ ይበልጧታል። ግን ፒክ ነው ያላቸው ጫፍ ነው ያላቸው ሌሎችም እንደዚህ ሂማሊያን ሪጅንስ የምንለው ኤሽያ ውስጥ የሚገኘው ከፍተኛ ቦታ ነው በአለም ግን እነዚህ ቦታዎች ከፍተኛ ሁኑ እንጂ በጣም ውርጭ ያለባቸው ስለሆነ የእጽዋት ዝርያዎቻቸው አናሳ ነው እንደገና ደግሞ ምንድን ነው አፍሮትሮፒካል ሃይላንድም ይባላል ይሄ አፍሮትሮፒካል ሃይላንድ በጣም ደጋማ አካባቢ ሁኖ በብዛ ህይወት የበለጸገ ነው እንግዲህ አፍሮ ትሮፒካል ሃይላንድ የሚባሉት ቦታዎች በምስራቅ አፍሪካ ከፍተኛውን ቦታ የሚይዘው የኢትዮጵያን ሃይላንድስ ነው ኢትዮጵያ ምንድን ነው ከፍተኛ ቦታዎቿ ሾጣጣ ተራራ ወጣገባ መሆን ብቻ አይደለም ከፍተኛ ቦታ መሆነው ሜዳማ ቦታዎች አሉ ለምሳሌ በአለም ላይ በውስን አገሮች ነው ከሶስት ሺህ ሜትር በላይ ከባህር ወለል በላይ ባላቸው ቦታዎች የሚኖሩ ህዝቦች ያሉት እንደ ማሌዥያ አይነት ቦታዎች አንዳንድ ኤሽያ ውስጥ ያሉ ከዛ ውጭ አብዛኛው የሚኖረው በዝቅተኛ ቦታ ነው ቴምፕሬትም ብለው ቀዝቃዛ የምንላቸውም ቢሆኑ ከባህር ወለል በላይ ከፍታቸው ዝቅተኛ ነው ኢትዮጵያውያን ግን አብዛኛዎቹ ከ2500 የባህር ወለል በላይ ነው የኢትዮጵያ ህዝብ የሚኖረው ለምሳሌ ባህር ዳር እኛ ቆላ እንላለን ግን ከፍተኛ ቦታዎች ከሚባሉት አንዱ ነው ምክንያቱም ንጹህ የሆነው የጣና ውሃ ወይም ፍሬሽ ዋተር የሚባለው የጣና ውሃ የፍሬሽ ዋተር ሃይላንድ ሌክ ተብሎ ነው የሚቀመጥ እኛ ግን የምናወዳድረው ምናልባት እንደነ ጮቂ አይነት እንደነ ጎላቴ እንደነ መንዝ ጓሳ እንደነ ቡነ እንደ ስሜን ተራሮች ብሔራዊ ፓርክ ያሉትን ነው በእኛ አነጻጽረት የምንለው ግን ባህርዳር ራሷ በ መቶ። እስከ 1830 የምትገኘው ባህር ዳር ራሷ ከከፍተኛ ቦታዎች ነው የምትመደበው ስለዚህ ኢትዮጵያ የተስተካከለ አስር ስርዓተ ምህዳሮች ስላሏት እነዚህ አስር ስርዓተ ምህዳሮች ደግሞ በርካታ እጽዋት በርካታ እንሰሳት የሰው ልጅ ደግሞ ከቆላ እስከ ከፍተኛው እስከ ውርጭ የሚኖርባት ሀገር ሆናለች ስለዚህ ይሄ ስርዓተ ምህዳር ነው ኢትዮጵያን ከፍተኛ ነው እነዚህ ቦታዎች ደግሞ ዝም ብለው የተቀመጡ አይደሉም ስርዓተ ምህዳሩ ሲሰፋ ከባህር ወለል በላይ ያለው ስፋት ሲሰፋ በውስጡ የሚገኙ ሌሎች የተፈጥሮ ሀብቶች ለብዝ ህይወቱ የሚጠቅሙ ለምሳሌ ውሃ የውሃ ማማ ታወር አፍሪካ ኢትዮጵያ ስለዚህ በአፍሪካ ውስጥ ካሉ ወንዞች ከከፍተኛ ቦታ ላይ የሚመነጩ ወንዞች ከኢትዮጵያ ናቸው ከከፍተኛ ብዙ ውሃ ያላቸው አሉ እነ ኮንጎ እነ ካሜሩን ቤዙ አሉ ብዙ ውሃ ያላቸው እነ ቪክቶሪያ ብዙ አላቸው ግን ዝቅተኛ ቦታ ላይ ነው የሚገኙት እንደ ማማ አይደሉም እነሱ የእኛ ግን ማማ ነው ጮቄ የውሃ ማማ ነው ለምንድን ነው ውሃ ያሰርጋል ከዛ በዙሪያው በርካታ ወንዞች ይመነጫሉ ከዛ ወደ አባይ ይሄዳሉ ስለዚህ ኢትዮጵያ ራሷ በዚህ ምክንያት የዓለምን የረዥሙ ወንዝ መነሻውን አለች የናይል ወንዝ መነሻ በአፍሪካ ኦፍ አፍሪካን ሪቨር ይባላል ናይል ይሄ እንግዲህ የአፍሪካ የወንዞች አባት ነው የሚባለው ውሃ እስካለ ድረስ ደግሞ እጽዋት ይኖራል ውሃ እስካለ ድረስ ደግሞ እንሰሳት ይኖራል ስለዚህ ኢትዮጵያ እነዚህ ገጽታዎቿ የመሬት አቀማመጧ ደግሞ አንዱ ሌትር ላንድስኬፕ በቃ እዚህ ጋር ሜዳ ታያለህ ተራራ ታያለ ሸለቆ በጣም ወጣ ገባ የሆነ እንደገና ደግሞ በከፍተኛ ቦታ ከ ሺህ ሜትር በላይ ሜዳማ የሆነ ቦታ ታያለ በብዙ አገሮች ከፍታው በጣም ከጨመረ ሾጣጣ ተራራ ወይም ማውንቴን ፒክ ነው የሚኖረው የእኛ ግን ሜዳ የሚታረስ መሬትም ነው ሁሉ የሚኖረን ስለዚህ የብዛዮት ሀብቶቻችን በዚህ የተመሰረተ ነው ማለት ነው የሚገርም አዳዲስ ነገር እያገኘ ነው ኔ ደስ ብሎኛል ስለዚህ ብዙ መጠበቅ የመኖርና ያለመኖር ጉዳይም ጭምር ነው የሚለውን ከእርስ ወስዳለው ና ወደ ሀገራችን ተጨባጭ ሁኔታም ጭምር እናምጣው ና አንደ መት ብዛ ሀይወት ትናንትና ዛሬ እንደ ሀገራችን እንዴት ይገለጻል ብለን መውሰድ እንችላለን እንግዲህ የትናንትና የዛሬን በብዙ ነገር ነው የምንገልጸው በመጀመሪያ ደረጃ የኢትዮጵያ ብዛ ህይወት ለኢትዮጵያውያን በእጅ የያዙት ወርቅ ነው ማንም ለብዛ ህይወት የሚጨነቅ ሰውም የለም በታሪክ ግን በጣም የሚጨነቁ መሪዎች ነበሩ በጣም የሚጨነቁ መሪዎች ነበሩ ለምሳሌ በቅድመ አክሱም የነበሩ በአብርሃ ጊዜ አንዳንድ ቦታዎችን ለመጠበቅ ጥረት ያደረጉ ነበር እና ከነዚህ ከብዝሀ ህይወት ደግሞ ለዓለም ተጽዕኖ ለመፍጠር ደግሞ የተለያዩ ጌጣጌጦችን ከእጽዋትና ከእንስሳት ይሰሩ ነበር ቀጥሎ በአክሱም ዘመነ መንግስትም እንደዚሁ አልፎ አልፎ በተለይ በተለይ እንሰሳት ውጤቶችን ኢትዮጵያ እኮ ከክርስቶስ ልደት በኋላ በአምስት ሰባ አካባቢ ዝሆኖችን ወደ ሳውዲ አረቢያ ይዛ ተጉዛለች ዝሆኖችን በለማዳነት ትጠቀም የነበረች ሀገር ነች እና ምንድን ነው የሚባል ያ ትንም ላይ እናገኘዋለን ይሮፍ ኤሌፋንት ነው የሚባለው ፋ ሰቨንቲን ይሮፍ ኤሌፋንት ነው በኢንተርኔትም እናገኘዋለን ይሄንን ዚሮ ኦፍ ኤሌፋንት በአምስት ሰባ ምንድን ነው ትርጓሜው የኢትዮጵያ ገዢዎች ቀይ ባህርን ተሻግረው ነው እንግዲህ በጆርናል ያሳተሙት የሌላ አገር ሰዎች ናቸው የመንንና ሌሎች የአረብ ሀገሮችን ለመውረድ በግዙፍ የዝሆን ሰራዊት አሰማርተው የመጡትን እኛ ባለን በባህላዊና በእንትናችን ተቋቋም ናቸው የሚል ነው ጆርናል ላይ ቅርብ ጊዜ የወጣው የሚያመላክተው ግን ኢትዮጵያ ራሱ ብዝሃ ህይወትን ምን ያህል ትጠቀም እንደነበረ ነው ዝሆኖች ዛሬ ለማዳ ዝሆን እናገኛለን ኢትዮጵያ ውስጥ በአምስት ሰባ ዝሆኖችን ትጠቀም ነበር በዚህ በባርተሪ ወይንም በእቃ ልውውጥ የገበያንትን የእንስሳት ውጤቶች ነበሩ ለዓለም ገበያ ኢትዮጵያ የምትገባያይባቸው ያይባቸው የዝሆን ጥርስ የአውራሪስ ቀንድ የከርከሮ ጠርዝ የጎሽ ቀንድ እነዚህ እነዚህ የመሳሰሉት በሙሉ ለገበያ ልውውጥና ለጌጣጌጥ ለዓለም ይቀርቡ የነበሩ ናቸው እና ነገስታትም በሚገናኙበት ጊዜ በእነዚህ ሀብቶች ነው የሚለዋውጥ የነበረው ስለዚህ በዚያን ጊዜ በተወሰነ ደረጃ አልፎ አልፎ ሊጠበቁ የሚችሉ ቦታዎች እንዲጠበቁ ይደረግ ነበር ከዛ አልፎ አሁን ለምሳሌኛ ላስታ ላስታውራጃ ላሊበላ አውራጃ ነው የሚባለው አሁን ላስታ ወረዳ ነውላስታ ላሊበላ ላስታ የሚለው ስያሜ ራሱ ከአክሱም ወደ ላሊበላ ሲመጡ ያው እንግዲህ ከአክሱም ዘመነ መንግስት ወደ ነገደ ሲሸጋገር በስምንተኛውና በዘጠነኛው ክፍለ ዘመን ሲንቀሳቀሱ አንድ አባት ናቸው ከተከዜን ተሻግረው ወደ ላሊበላ ሲመጡ ሙሉ በሙሉ የአስታዛፍ ነው ላሊበላ እስኪደርሱ ድረስ የአስታዛፍ ነው አሁን አቡን ዮሴፍ የምንለው አካባቢ ከዛ ምንድን ነው ያሉት ምን ይሄ ለአስታ የተፈጠረ ነው ነው ያሉት ለአስታ የተፈጠረ ነው ነው ያሉት ለዛ ነው ለአስታ የሚለው ስያ ስለዚህ አሁን በዛ ደረጃ ያንን ደን አናየው የላሊበላ ውቅር አብያተ ክርስቲያን በሚሰሩበት ጊዜ ግን ያ አካባቢ ለአካባቢው ውበት ሲባል እንዲጠበቅ ያደረጉ ነበር ከዚ አልፎ ግን በአገሪቱ በተለይ በከፍተኛ ደረጃ እየተመናመኑ የብዛዮች እየተመናመኑ ሲመጡ ግን በጣም በዚህ ትኩረት ሰጥተው የሰሩ የኢትዮጵያ ንጉሥ የሚባሉት አጼ ዘራ ያቆብ ናቸው አስራ አምስተኛው ክፍለ ዘመን እሳቸው አሁን ቦረና ሳይንት ወረ መኖ ብሔራዊ ፓርክ የምንለውን የእሱን አካል የሆነውን ጫካ አዲስ አበባ ምዕራብ ላይ የሚገኘውን የመናገሻ ፎረስ ደን በሰሜን ሸዋ ባንኮቨር ባሶ ናወራና ና ማበር ወረዳዎች መካከል የሚገኘውን የወፏሻን እነዚሁም ሌሎችን እነዚህ በጣም የሚታወቁና እስካሁን የቀጠሉ ስለሆነ ነው በርካታ ደኖች እንዲጠበቁ አድርገዋል እንዲጠበቁ ያደረጉት ለምንድን ነው በውስጣቸው ያሉ የደኖችና የብዛዮት ሀብቶች እየተመናመኑ ሲመጡ እንዲጠበቁ በትእዛዝ ያስጠብቋል ከዛ በኋላ ሌሎቹ ነገስታትም አድርገዋል በአስራ ሰባተኛው ነትየው ምንትዋብ የጣና ደሴቶች እንዲጠበቁ አድርገዋል በአስራ ስምንተኛው ዘመንም እንደዚሁ ቀጥሏል ስለዚህ በአስራ ዘጠኝ ዜሮ ሁለት ደግሞ የመጨረሻው አዋጅ ሁሉ ወጣ እንደውም በአዋጅ እንዳይታደን በአጼ ምኒልክ ዘመነ መንግስት ስለዚህ አጼ ሀይለ ስላሴ በርካታ እንትኖች ፈጥረዋል ስለዚህ ይሄ ይሁን እንጂ እነዚህ ሀብቶች በህዝብ ዘንድ የሚታወቁት ወይ የንጉሱ ሀብት ናቸው ተብለው ነው የሚታወቁት ወይም ያ የሚቆረቆረው አካል ሀብቶች ናቸው ተብለው ነው እንጂ አሁንኛ የወደ ላይፍ ሳፖርቲንግ ሲስተም መጥቷል የህይወት ጉዳይ ነው በሚል ደረጃ አይደለም የሚታወቁት። ስለማይታወቁት ድሮ ወላጆቻችን አንደኛ እነዚህ ሀብቶች ከመብዛታቸው የተነሳ በወቅቱ አብዛኛው ነገር በተፈጥሮ ጥገኝነት ነው የነበረው ስለዚህ ማደን አንዱ ዱር እንስሳትን ለመመገብ ወይንም የራስን ጀግንነት ለመግለጽ ወይንም የወታደራዊ አቅምን ለማጎልበት የሚጠቀሙበት ነው የነበር እንጂ ወታደራዊ እንትን ኑሮ አይደለም ያ ካድዋ በፊት እኮ ምንም አይነት የወታደራዊ ካምፕ አልነበረም ግን በሚያገኟት ነገር በኋላም በማይጨው ጦርነት ባገኙት መሳሪያ ተኩሱ የነበረው መጀመሪያ የሚለማመዱት በዱር እንስሳት ነው በዛ ተለማምደው ነው እንጂ ከየትኛውም ወታደራዊ እንትን ወጥተው አይደለም ወላጆቻችንና ተፈጥሮን ከነበረው ሀብት ብዛት የተነሳ የሰው ልጆች ቁጥር ደግሞ አንስተኛ ስለነበር ፍላጎታቸውን በተመሳሳይ አንስተኛ ስለነበር በተፈጥሮ ጥገኛ መሆን ነው እንጂ ተፈጥሮ ትሸንፋለች የሚልም ምንትን አልነበረም እውነት ለመናገር በእርግጥ ተፈጥሮ አትሸነፈም ለምንድነው የማትሸነፈው በበቀሏ ትወጣናለች በድርቅ ትወጣናለች በጎርፍ ትወጣናለች የመበቀል እንትኗ ከፍተኛ ነው አትሸነፈም ተፈጥሮ እንጠብቃለን የሚለው እና ቀጣይ እናደረጋለን የትውልድ ሀብት ነው የምንለው ነው የሚያሳምነው እንጂ ማሸነፍ የሚለው አይሆንም ለዚህ ነው አለም ዛሬ በአየር ንብለት ለውጥ እየተናወጠ ያለው የሚያሸንፍ ቢሆን ኖሮማ ይሄ ሁሉ ቴክኖሎጂ የሚገርመው በዚህ አመት እንግዲህ ባለፈው አመት በአውስትራሊያ በዚህ አመት ደግሞ በካናዳ እንግዲህ እነዚህ በጣም ያደጉ ሀገሮች ናቸው ነገር ግን በየአመቱ ሀያና ሰላሳ ሺህ ሄክታር ደኖቻቸውን ነው በሰደድ እሳት ብቻ እያጡ ያሉት አውሮፕላን አጡ እንዴ ማጥፋት ቴክኖሎጂ ምክንያቱም በተፈጥሮ የሚነሳም የሰደድ እሳት ስለሆነ በቀላሉ የሚጠፋ አይደለም ስለዚህ የአየር ንብለት ለውጥ ብዛ ህይወት በመጥፋታቸው የሚመጣ ነገር በጣም ከፍተኛ ነው ስለዚህ እንደ ሀገር በእኛ ሀገር ደረጃም በከፍተኛ ደረጃ እየተጎዱ ነው ያሉት ለምሳሌ በርካታ እጽዋት ዝርያዎች ብርቅዬ ናቸው የምንላቸውና እስካሁን በጥናት ያረጋገጥ ናቸው እጽዋትና የእንስሳት ዝርያዎች በርካታዎቹ በአለም የቀይ መዝገብ ውስጥ የተመዘገቡ ናቸው ከምናውቃቸው እንሰሳት ዝርያ እንኳን መቶ 6ሳ 3ስት የእንሰሳት ዝርያ እንግዲህ ሶስት መቶ ሀያ ነው ያለን መቶ 6ሳ 3 በቀይ መዝገብ ውስጥ የገቡ ናቸው በአለም አቀፍ የተፈጥሮ ጥበቃ ህብረት አዩሲኤን በምንለው ዩኒየን ፎር ኢንተርናሽናል ኮንሰርቬሽን ኦፍ ኔቸር በዚህ የተመዘገቡ በቀይ መዝገብ የተመዘገቡ ናቸው ሬድ ሊስት ውስጥ ገብተዋል እንደ ቦታም ደግሞ ያው በተወሰነ ደረጃ ስለተሻሻለ የጥበቃው ይዘቱ ከነበረው ስለተሻሻለ ና የዋሊያ ቁጥርም ስለጨመረ ነው እንጅ በ1978 በፈረንጆች አለም ቅርስነት የተመዘገበው የስሜን ተራሮች ብሔራዊ ፓርክም እኮ አደጋ መዝገብ ውስጥ ነበረ አሁን በፈረንጆች 217 ያ ነው እዛ በተወሰነ ደረጃ ስለ ተሻሻለ የወጣው ስለዚህ በርካታ ሀብቶቻችን እንኳን በየ አካባቢ የሚገኙት ቀርቶ በጥበቃ ቦታዎች ያሉት እንኳን አደጋ ውስጥ ናቸው ስለዚህ በልጅነት የምናያቸው ድሮ የምናያቸው ቦታዎች አሁን በተፈጥሮ ገጽታቸው አደሉ አለመሆናቸው ደግሞ በከፍተኛ ደረጃ በደን መመንጠር በግብርና ምርታማነት ማነስ በጎርፍ በድርቅ ምንም የማንጎዳበት ነገር የለም የምንጠቀመው ማዳበሪያ እንኳን የተፈጥሮ ሀብቱ ካልተጠቀመ ጥቅም ላይ አይውልም ወዲያውኑ ነው ተጠርጎ የሚሄደው ወይንም የፊክሴሽን የሚባላል የፎስፎረስ እዛው አፈሩ ጋር ይጣበቅና ለህሉ ምንም ሳይሆነው ይቀራል አሲዳማ መሬቶች ይበዛሉ ጨዋማ መሬቶች ይበዛሉ ስለዚህ የብዛ ህይወት መመናመን በአለም ላይ አሁን በከፍተኛ ደረጃ በአስጊ ደረጃ ላይ ነው ያለው የነዚህ መመናመንም ነው የአየር ንብረት ለውጡን እያፋጠነው ያለው ምክንያቱም ከኢንዱስትሪ የሚወጡ እንትኖችን ማመቅ የሚችሉ ተፈጥሮ ደኖቻችን ይወድማሉ እንደገና ደግሞ የሚሸረሸረውን አፈር የሚጠብቁት ደግሞ እጽዋቶቻችን ደግሞ አሁንም ይመናመናሉ ስለዚህ ሁልጊዜ በመከላከል ብቻ አንኖርም ማልማት አለብን እንደገና ወደ ነበረበት መመለስ አለብን እና ይሄ የዓለምም ስጋት ነው የአገራችንም ስጋት ነው የክልላችን የየአካባቢያችን ስጋት ነው ያለው አሁን የአረንጓዴ ልማትም የሚባለው የውጤታማነት አካሄድ ላይ የሚታዩ ነገር ቢኖሩም እንደ አለም ግን ግሪኒንግ ወሳኝ ነው ግን ሜቶዶሎጂዎች አሉ እንደ የአገሮቹ ከቴንድፔስት ወይም ከሌላ ቆርጠን የምናመጠው አይደለም ከቦታ ቦታ በተለያየ መንገድ በሚመች መንገድ ውጤታማ በሚሆን መንገድ የምናለማበት ስርዓት ስለሆነ የአረንጓዴ ልማቱ ራሱ ከፍተኛ አስተዋጽኦ ያለው ነው እንደ በአለም ላይ እኮ አረንጓዴ ብለን ማውራታችን ራሱ ተቀባይነት አለው ነገር ግን በእኛ አገር እንዴት አድርገን ነው ነው እንዴት ነው የምንጠብቃቸው እነዚህን በተለያዩ መንገዶች አሉ አሁን የዱር እንስሳቶቻችን የምንጠብቃቸው የዱር እንስሳት ጥብቅ ስፍራዎች ወደ ስድስት ካታጎሪዎች ምድቦች አሉ በእነዚያ ውስጥ በሚያስማሙት በመመደብ ማህበረሰቡን በማሳተፍ ህግ የሕግ የበላይነትን እዛ አካባቢ በማስከበር ህብረተሰቡን በማስተማር እንደገና ደግሞ በማኅበረሰቡም እንዲጠበቁ በማድረግ እንዲያው ኢትዮጵያ እኮ በዚህ የታወቀ አሁን የመንዝ ጓሳ የማህበረሰብ ጥብቅ ስፍራ አለ በአስራ ሰባተኛው ክፍለ ዘመን በማህበረሰቡ ነው ጥበቃው የተጀመረው በአፍሪካን ኮሚናል ፈረስት ፕሮቴክትድ ኤሪያ ነው የሚባለው በአፍሪካ የመጀመሪያው የማህበረሰብ ጥብቅ ስፍራ ነው የሚባለው የመንዝጓሳ እንግዲህ መንዝጓሳ በምን ላይ እንዳለ ሄዶ ያየ ሰው ነው ህብረተሰቡ እንዴት እንደሚጠብቀው እንዴት እንደሚያ ህብረተሰቡ ራሱ በዛ የአጠባበቅ ስልት ምን አይነት የአካባቢ ህግ እንዳወጣ ማየት እንችላለን ምክንያቱም የብዛ ህይወት ሀብቶችን ካል የመንግስት ህጎች ብቻ ያዋጡልን የመንግስት ህጎች ነገሮች አልፈው ወደ ፍርድ ቤት ወይም ወደ በደበኛ ከወጡ ነው የማህበረሰብ ህጎች ግን የሚጠቅሙን ገና ለመከላከል ነው ስለዚህ ነው የሆነው እኛ ዲሞክራሲና ውጅና በጣም የላላ ህግ እናስቀምጣለን ለብዛ ህይወት ጥበቃ ማህበረሰቡ ደግሞ የሚያውቀው ያን ጠንካራ ህግ ነው ያጠንካራ ጠንካራ ህግ ሲላላ በዚህኛው ህግ ሲጠቀም አይ በጠፋውም የምቀጠው ይሄን ያህል ነው ታስሬ ሁለት ሳምንት ታስሬ ይወጣለሁ ሁለት ወር ታስሬ ይወጣለሁ ብሎ የሚያስብ ከሆነ አይሆንም ስለዚህ በመጀመሪያ ደረጃ ከቅጣቱን በፊት ማስተማሩ ነው እነሱ መጀመሪያን ነው የሚያስተምሩት በስም አበለው ይማል በቃ ጓሳን የነካ እንዲህ ነው ይላሉ ጥቅም ከሆነ ደግሞ በጣም ፍትሐዊ ነው ጓሳው የሚታጨድበት ጊዜ ያ ብዛ ህይወት በሚታጨድበት ጊዜ ምንም አይነት ሌላ ብዛ ህይወት ሳይነካ በተወሰነች ጊዜ ታጭዶ እንዲነሳና ህብረተሰቡ ነው የሚደረገው ሳጠፋ በመቀጣቴ ደግሞ ተጨማሪ ትውልድን ልጎዳ የሚችለውን ነገር ቀይረ ቅጣት እኮ ዲሞክራሲ ይሆናል አንዳንድ ጊዜ ቅጣትን በቃ ልክ የዲሞክራሲ መጉጃ ነው ተብሎ ከታየ ነው ምክንያቱም አሁን በአንዳንድ ሀገሮች ለምሳሌ ቻይና ውስጥ ብንሄድ በቅጣት ምንም አይደራደሩ ግን ለቻይናና ለቻይና ህዝብ ግን በከፍተኛ ደረጃ ይሞታሉ በቃ ለቻይናንና የቻይና ህዝብን ከዜጎቿ ጀምሮ የሚጎዳ ሰው ካለ ግን ነው የሚሉት ስለዚህ የሚያስፈልገውን አንደኛ ህዝቡ የሚፈልገውን ያገኛል ፍትህ አለ ፍትህ ካለ ግዴታውን የማይወጣበት ምን የለም እና የብዛ ህይወት ሀብት የእንደዚህ አይነት ህጎች ነው የሚፈልጉት ለዚህ ነው እነዚህ ህጎች ተግባራዊ ስላልተደረጉ በተለይ ባለፉት አርባና ሀምሳ ዓመታት ነው ይህ ጉዳት ወደዚህ የመጣው የስሜን ተራሮች ብሔራዊ ፓርክ ዙሪያ ህዝቦች እኮ በቱሪዝም የሚጠቀሙ ስለጠበቁት ነው ያንን ቦታ መንዞች እኮ ስለጠበቁት ነው በቱሪዝሙ ስለዚህ የቱሪዝሙ ገበያ ደግሞ በጣም ከፍተኛ ሆነ እንዲሁም ከዛ አልፎ በህጋዊ መንገድ ከታደነ ለምሳሌ አንድ አካባቢ አንድ ክልል የቁጥጥር አደንቀበሌ በርካታ ቁጥር ያለው የሚታደን እንሰሳ ያለው ከሆነና ልክ በትክክል እንትኑ መረጃዎቹ ለዓለም የብዛሀይወ ጥበቃ ህብረት ሪፖርት ተደርጎ በኮታ ከተሰጠው የአንድ ነብር ቆዳ ኮ አራት ሺ ስድስት መቶ ዶላር አንድ ሊዮፓርድ በአሁኑ ሰዓት የዛሬ ሀያ ዓመት በወጣ ዋጋ አሁን ምን ያህል እንደሚሆን የአንድ ጎሽ ቆዳ ሶስት የአንድ የደጋ አጋዘን አስራ አምስት ሺህ ዶላር ግን ምንድነው እኛ የተፈጥሮ ሀብት እየጎዳን ስለሆነ ያንን እንትን ልንወዳደር አንችልም ለምሳሌ በአለም የከፍተኛ ቁጥጥር የሚደረግበት የዝሆን ጥርስ ነው በቃ የትኛውን ቦታ ቢገኝ እስከ ህይወት እንትን ድረስ እርምጃ ነው የሚወሰደው ግን እኮ ከፍተኛ ቁጥር ኑሯት የዝሆን ጥርስ የምትሸጥ አገራለች። እንግዲህ ከአንድ የዝሆን ጥርስ እስከ 60 ኪሎ ግራም ይመዝናል አንድ ግራም እስከ ሁለት ነጥብ አምስት ሚሊዮን ድረስ ይሸጣል ስለዚህ ይሄንን የተፈቀደላት አገር ብቸኛ ብትኖር ዚምባብዌ ናል ድርቅ ሲመታ ከብቶቹ አለቁ አደለ የሚባለው ዚምባብዌ ዝሆኖች አለቁ ነው የሚባለው እኛ ግን እኮ በአስራ ዘጠኝ ዜሮ አንድ አዲስ አበባ ላይ የተነሳ አዲስ አበባ ዙሪያ አጠቅ የሚባለው አካባቢ ላይ የተነሳ የዝሆን ፎቶግራፍ አለ ላይቭ ፎቶግራፍ ኢብን በደጋማው ሳይቀር የዝሆን እንትን የነበረባት እና እነዚህ ሁሉ ሀብቶች ነበር ግን ምንድን ነው አሁን ችግሩ ምንም በአንድ አካል የምንጥለው አይደለም ትኩረት አልተሰጠም የተማረውም በሙያ የተማረውም ሰው በሙያው ተምሮ ሊሰራ ወደሚችልበት አገር ነው እንጂ የሚሄደው በኢትዮጵያ ውስጥ አይሰራም። በብዛ ህይወት ሀብት ተመርቆ ኢትዮጵያ ውስጥ አሁን ቅርብ ጊዜ ካልሆነ በስተቀር በጭራሽ ስራም ስራም አይገኝም የብዛ ህይወት ሙያውም አይገኝም ግን በጣም የሚገርመው በአለም በከፍተኛ ደረጃ በምሁራን ደረጃ ከፍተኛ ሽልማት ያገኙ። ኢቨን ሀገራችንም ውስጥ አሁን በማማከር ያሉ በርካታ ግን የብዛ ህይወት ባለሙያዎች አሉ የዱር እንሰሳት ባለሙያዎች አሉ እንጂ አሁን እንዳውም ቅሪት ደኖቻችን እያያዙልን ያሉ ገዳማትና ቢያተ ክርስቲያናት ሌሎቹ አስራ ስምንት ከፍተኛ የተፈጥሮ ደኖቻችን አሁን በጣም እየተጎዱ ነው ያሉት ስለዚህ ምንም ምንም ይሄ አመት ብናወረ አይሆንም ግን ችግሩን ሳይሆን ማውራት ያለብን አሁን መፍትሄው ነው በቃ ችግሩን የኢትዮጵያን ችግር በየትኛውን መንገድ የተረገዘ ልጅ ያቀዋል ነው የምለው እኔ ወደ መፍትሄው ነው በቃ መፍትሄው ላይ ምን ይሁን አሁን እርሰውም እንዳሉት ተፈጥሮን ካልጠበቅን በቀሏን ትቀጥላለች ያሉኝ ነገር በጣም ውስጥ የስለገባ ነው እና መፍትሄ ምን ሊሆን ይችላል ምናልባትም የትናንትናውን ትናንት ነው ሀብት ጸጋ መመለስ ይቻል ይሆን ያለ ማድረግስ መፍትሄ ሁም ሊሆን ይችላል የሚለው እስኪ በደንብ ያንሱ እንግዲህ የብዙ ሀይወት ሀብትን መቶ በመቶ ወደ ነበረበት መመለስ ያስቸግራል ምንድ ነው አለም አቀፍ የብዙ ሀብት ሀብትትንም የሚጠይቀው ኒርሊ ቱ ናራል ስቴት ነው የሚለው እንዳው ወደ ተፈጥሮ ገጽታው እናስጠገዋለን እንጂ ሙሉ በሙሉ አለ ምክንያቱም በሳክሴሽን ወይንም በሁለተኛ የደን ሽፋን ሳክሴሽን ፎረስት የምንለው ለምሳሌ የመጀመሪያው ይነሳና ከዛ ቀጥቅጦ የሚወጣው ማለት ነው በሳክሴሽን የሚመጣው ወይም ቀጥሎ የሚመጣው አገግሞ የሚመጣው የደንና የብዛ ህይወትንትን የመጀመሪያውን ሙሉ ለሙሉ አይተካም ግን ምንድን ነው ስብጥሩን ሊጨምረው ይችላል ስለዚህ ይህን የሚጨምረው ከሆነ በመጀመሪያ ደረጃ የእያንዳንዱ ቦታዎች የተፈጥሮ ቦታዎች ለጥበቃ የሚያስፈልጋቸው ግባት ምንድን ነው ነው ቦታዎቹ ይታወቃሉ የሚያስፈልገው ግባትና ህብረተሰቡ ወይንም ባለድርሻ አካላት ምን ምን መስራት አለባቸው ተብሎ የመለየት ነው ለምሳሌ መንዝ ጓሳ ላይ መንግስት ከመከታተልና የተደራጀ የማህበረሰብ እንትኑ ተጠናክሮ እንዲቀጥል ድጋፍ ከማድረግ ውጭ እዛ ውስጥ የሚገባው ነገር የለው ገቢያቸውን ራሳቸው ናቸው የሚያስተዳድሩት አሁን አቡነ ዮሴፍም እየደረሱ ነው ከገቢ ጋርም የተሳሰረ ነው ጋርም የተሳሰረ ነው ስለዚህ እንደየ አካባቢው በቀጥታ በመጀመሪያ ደረጃ በተለያየ መንገድ የምትገኘውን ገቢ ህብረተሰቡ ሊያገኝ የሚችልበትን ሁኔታ አመሻሽቶ ወደ ልማቱ መግባት ነው። እንጂ ዛሬ ተክየው ነገ ይህን ያክል ታገኛለህ ብለን አደለም የምንሰጠው። በአመቱም ውስጥ እኮ እኛም ማይነር አሁን አንዳንድ ጊዜ የትልልቅ ደኖቻችን ላይ ያለ ነገር ህብረተሰቡ ሰኔ ላይ በቅሎ ክረምት የሚታጨድ ሳር ማጨድ ፈልጎ እሱን ከልክለን ደኑ ደግሞ እዛ ተመንጥሮ ሲያልቅ ደግሞ እናያለን ስለዚህ በህብረተሰብ ዘንድ ትንሽ ጥቅም የሚባል የለም ከህብረተሰቡ ጋር በመመካከር በምን መልኩ ሊለማ ይችላል የህብረተሰቡ አስተዋጽኦ ምንድን ነው ባለቤትነት ውስጥ በቃ ወደ ማህበረሰብ ማምጣት ነው ምክንያቱም እነዚህ የተፈጥሮ ደኖች የተፈጥሮ ሀብቶች ሲመጡ ምክንያቱም የሚጎዳቸው ከሌላ ቦታ መጥቶ አይደለም በዙሪያው ያለ ህብረተሰብ ነው ስለዚህ የሚጠቀምባቸውም ያህብረተሰብ ህብረተሰብ መሆን አለበት ስለዚህ ጠቅሞ ጠብቆ የሚጠቀምበትን ለምሳሌ በፕላንቴሽን ልንረዳው እንችላለን በመትከል ልንረዳ እንችላለን አደለ በጥበቃው ግን መቸም ከወረዳና ከከተማ ሄዶ ሰው ይጠብቅ አይባልም ጥበቃውን ለማህበረሰቡ ነው የጥበቃ ኢንሴንቲቭ አንሰጥምኛ ለተከላ የምንሰጠውን ኢንሴንቲቭ ወይንም ጥቅም ለጥበቃ እናደረገው አሁን መጠበቅ እንዳለብን ማንም ይናገራል እኮ ግን ስንጠብቀው ግን ለጥበቃ የሚያስፈልግ ወጪ አለ እንዳውም ለተከላና ለማዘጋጀት የምናወጣው ወጪ ይበልጣል። መብለጥ ያለበት ደግሞ ለጥበቃው ይህን መናገር ይችላለሁ ዛሬ በጣም በርካታ ሰዎች ወጥተው ሁለት ሺ እና ሶስት ችግኞች ሊተክሉ ይችላሉ እነዚህ ችግኞች በተደረገ እንክብካቤ እስከ ጥቅምት ድረስ ሰባና ሰማኒያ ፐርሰንቱ ቢጸድቁ ምናልባት አምስት ፍየሎች ቢገቡ በሳምንት ውስጥ ቀን ጥሰው ይጨርሷቸው በቃ ትንሽ የሚባልበቀላሉ መጎዳት ንችሉ በቀላሉ አፒካል ዶሚናንሱን ከቆራረጡ ከዛ በኋላ አድግም ስለዚህ በቃ የጥበቃና የአሁን ጥበቃ ዝም ብሎ ማቆምም አይደለም የጥበቃ ኢንሴንቲቭ የሚባሉ ነገሮችን ለጥበቃ የሚያስፈልጉ ወጪዎች መውጣት አለባቸው ከተከላው እኩል መውጣት አለባቸው ይሄ ባልወጣበት ሁኔታ አንድ ሰው አስቀምጠን ሁለት ሰው አስቀምጠን በአመት የምንከፍለው ዘበኛ ብናስቀምጥ አይ ምንም ከብቱን ሰዶ ያው አለ እያለን ምክንያቱም የለማ በለት የሚያገኙ መተከል እንዳለበት ሁሉም ሰያምናል መትከል እንደሚጠቅም ሁሉም ያምና ሌላው ቀርቶ በአተካከል ራሱ አንዳንድ ጊዜ በአተካከል ምክንያት የሚመጡ ችግሮችም በብዙ ቦታ እየተቃለሉ ናቸው አሁን የጉድጓድ ስፋት ያፈራ ምን የሚሉ ነገሮች አሁን በተደጋጋሚ የመጡ ናቸው ትልቁ ያልመጣው ነገር ግን አንደኛ የኢትዮጵያ ብዙዎቹ አካባቢዎች በመጠበቅ ብቻ በተፈጥሮ የሚያገግሙ ናቸው ከውስጣቸው ሲድባ ዘር አላቸው አፈሩ ላይ ዘር ስንጠብቀው ይበቅላል ይሄንን በትክክል ብዙ ጊዜ አንረዳም ሁለት ሶስት አመት እኮ ብንጠብቀው ከዛ በኋላ እያጨርን ብቻ ለአካባቢው ህብረተሰብ ከፍተኛ የሆነ የከብት መኖ እናገኛለን የእንስሳት መኖ እናገኛለን በመጠበቅ ብቻ ከተከልናቸው ደግሞ በጋ ላይ መንከባከብና መጠበቅ ግዴታ በተመሳሳይ ወጪ ምንም አይነት ቀን ሳይቋጠ እንዲህ አንድ አርሶ አደር እኮ በግሉ ባህር ዛፍ እኮ ሲተክል እኮ የበርበሬ ያክል ነው የሚንከባከበው። እንዴት እንደሚያጥረው እንዴት እንደሚንከባከበው ከተንከባከበው ካደገ በኋላ ራሱ ይቆጣጠራል እንደገና ባለቤትነትም የለውም ታክላል ለማን ነው የምናደርገው ወይ ለተደራጁ ማህበራት መስጠት አለብን እንስጣቸው በቃ ሲያድግ ይጠቀሙበት እነሱ አሁን ኦነርሽፕ የለም በቃ ኮሚናል የጋራ ኤሪያ ነው የመንግስት መሬት ነው ይተከላል ከተተከለ በኋላ ግን ባለቤት ባለቤትነት ባልሆነበት ከፍለን እንኳን ብናስጠብቀው ራሱ በትክክል ይጠብቀዋል ለማለት አስቸጋሪ ነው። ሳፉ ስትንፋሴ ልጠብቅ እንደራሴ ዛፉ። እርሰው ምን ነግተውታል በእርግጥ እንዲ አረንጓዴ ብሎ ማንሳት በራሱ ፖዘቲቭ ነው በጣም ጥሩ ነገር ነው ብለውኛል ስለ አረንጓዴ ነገር ራሱ ማንሳት ጥሩ ነገር ነው የሚናቅ አይደለም ግን ደግሞ በየአመቱ ኢትዮጵያ አሁን የአረንጓዴ አሻራ መርሃ ግብር እያለች እንኳን ወደ አምስት አመት እየቀጠለች ነው በዚያ ልክ ደግሞ ኢትዮጵያ እየለማች አረንጓዴ እየለበሰች ነው የሚለው ሌላ ጥያቄ ነው እርሰው ከሚሉት ሳይንሳዊ ብሳዮትን የመጠበቅ ሂደት አንጻር እና አሁን የርንበት ያለው የማልማት ሂደት እንዴት ይዩታል እንግዲህ በመሪ ሀሳብ ከአረንጓዴነት በላይ የምትለው የለህም አረንጓዴ በቃ ወሳኝ ነው ምክንያቱም አረንጓዴ ተክሎች የኦክስጂን ምንጭ ናቸው ምንድን ምናልባት የአሰራር የአፈጻጸም ሂደታችን ነው እንጂ እንደ ሀገር ትኩረት መስጠታችን ራሱ ብዙዎች እንትን ላይ ይወጣል ድጋፍም እናገኝበታለን ወሳኝም ነው ምንም እኮ ምንም በውጤታማነታችን ዝቅተኛ ሊሆን ቢችልም እኮ ምንም ነገር ቢሆን የተወሰነ ነገር ይቀራል አንድ ፐርሰንት ሁለት ፐርሰንት እኮ ይኖራል መቶ ፐርሰንት አይጠፋም። ነገር ግን ለምን ሰማኒያ ዘጠና ፐርሰንቱ ሰርቫይቨር ለምን አያደረግም? እኔ ልንገር ለምንድን ነው ከሰባ አንድ እስከ ሰባ ሶስት ዓመተ ምረት በመጤ ዝርያዎች ብቻ እንኳን ደርግ በሶስት ዓመት ተክሎ እኮ አሁን የምናያቸው ትልልቅ ዛፎችን እኮ እናያለን ለምንድን ነው ህግ ነው የተጠቀመው በ ያ በቃ ቅድም ብያለ እኮ ተፈጥሮ ሀብት ላይ ህግን ማስከበር ዲሞክራሲ ነው የተፈጥሮ ስቶሳ ስለሆነ የተፈጥሮ ሀብት እኔም እየርኩ ስጎነትለው ያም ሂዶ ሲዘርፈው ይፍትሐዊ ነው በህብረተሰቡ የሚሆነው ስለዚህ ዜሬዝኖ ዲሞክራሲ ሰዎች በመጠቀማቸው ዲሞክራሲ ነው አይ ስንመክረው ሲገነዘብ ብቻ ነው የምንለው ነገር አይደለም ህብረተሰቡ እንዳውም የሚቆጣው ምንድን ነው ብዙ አንዳንድ እኮ የጥብቅ ስፍራ መስርተን እኮ ወደኋላ የመጡብናሉ የማህበረሰብ ጥብቅ ስፍራዎች ለምንድ ነው የሚሆነው የአካሄድ እንትናችን ከህብረተሰቡ ጋር ተስማምተን ህጎችን በትክክል ፍትሐዊ ካላረግናቸው። የተቀጠረው ዘበኛ የራሱን ከብት የሚያውልበት ከሆነ የተቀጠረው ስካውት ጥበቃውን ትቶ የግሉን ስራ የሚሄድ ከሆነ ፍትሐዊ አይደለም ፍትሐዊ የሚሆነው በትክክል ህግ ከተከበረ ህብረተሰቡ ራሱ አይነካም አንዳንድ ጊዜ ተክለን ወደ ማህበረሰብ ግንዛቤ እንገባለን ገና ሳን መግባት ያለብን የዘመቻውን እንትን ወደ ግለሰቦች ወደ ማህበራት እናዙረው ለማህበራት ራሱ እንስጣቸው ያን ወጪ እውነት ለመናገር አንድ መስሪያ ቤት አሁን ያ የሚያወጣውን ወጪ እውነት ከኪሳችንም አዋተን እዛ አካባቢ ለዛ ለተጎዳው አካባቢ ላይ ብንሰጣቸው በቃ ይጠቀሙታል ምክንያቱም አንድ አደራም ወስደዋል ሀላፊነትም አለባቸው ስለዚህ ደኑ ከለማ ነው እሳሩም ከውስጥ የሚገኙ። ነገ እኮ ሳሩን የመውሰድ እድል ሳሩን ማንም አጭዶ መቶ አጭዶ አይወስደው ስለዚህ ለዚህ በአሰራር ማስተካከል ያስፈልጋል እንጂ በቀጥታ ያ ቦታ ከተጠበቀ ከአንድ አመት ጀምሮ ወደ ጥቅም መግባት ስለምትችሉ ማህበረሰቡ ብዙ ጊዜ አንድ ቦታ ለተከላና ለጥበቃ በሚዘጋጅበት ጊዜ እንደዚህ አይነት ስጋቶችን ብዙ ጊዜ ባያንጸባርቅ ነው ጂግ አድርጌ ነው የማመሰግነው ውድ አድማጮቻችን ከአቶ አብርሃም ማርዬ የብዛሃ የወጥ ጥበቃና የዱር እንስሳት ልማት ላይ ከ18 ዓመት በላይ የሰሩ ናቸው እንዲሁም ደግሞ አሁን ላይ በአማራ ክልል የአካባቢና ደን ጥበቃ ባለስልጣን የአካባቢና ማህበረሰብ ተጽዕኖ ግምገማ ዳይሬክተር ናቸው አጠቃላይ ብዙ ማለት ምን ማለት ነው ብዛ ህይወት መሰረታዊነት ውስጥ ድረስ ነው በእኛ ሀገር ተጨባጭ ሁኔታ ስ እንደት ይተረጎማል የሚለውን ሀሳብ አንስተን ብዙ ውይይት አድርገናል በቆይታችንም እንግዲህ ቁም ነገር እንደገበያችሁ ሙሉ እምነት አለን የተፈጥሮ ሀብት ማለት በአንድም በይላም መንገድ የህይወታችን መሰረት ነው እንላለን ስለነበረን ቆይታ እጅግ አድርገን እናመሰግናለን አቶ አብርሃም እጅግ አድርገ አመሰግናለሁ በአድማጮች Thank yeah. you.